ሆናችሁ ብዙዎቻችሁ ታቋቸው አላችሁ ብዬ ተስፋ አደርጋለሁ። እንደምታቋቸው 100% እርግጠኛ ነኝ። እንግዳችን ወይዘሪት ሜሮን አሃዱ ይባላሉ። ከእሳቸው ጋር የምንወያየው እንግዲህ እንደምታውቁት በቅርብ ጊዜ በአላሙዲን እና አላሙዲን ግሩፕ የሆነ ነገር በስፖርት ጉዳይ ላይ ትልቅ በገንዘብ ብዙ ነገር ለመስራት እየሞከሩ ነው። ሰውን እያታለሉ ነው። የሎስ አንጀለሱን በእኛም ድህረ ገጽ ላይ አንብባችሁ እንደሆነ በደም የተነከረ ገንዘብ አይገዛንም አሉ ሎስ አንጀለሶች በሚል ርዕስ የሆነ ጽሁፍ ወጥቷል። በአጠቃላይ ይህን በማስመልከት ወይዘሪት ሜሮን ቀደም ሲልም ታውቁ እንደሆነ በዚሁ የስፖርት ጉዳይ ላይ ትልቅ ሚና የተጫወቱ ናቸው። አንቱ ስል እየከበደኝ ነው፣ ይከብደኝ ጀመር። አንቱ ልበል እንዴ? ሜሮ፣ እኔ እኮ ስለ ማን እንደምታወሪ አልገባኝም። ወይ ስለ አንቺ ነው። እኔ ነው የምታወሪ እኮ። አንቱ ሌላ ሰው እንዳለ ብዬ እኔ እኮ እየፈለግኩ እየጠበቅኩ ነው። ወይ እግዚአብሔር። እሺ፣ መልካም። እንግዲህ በቃ አንቺ ማባች ቢተው ቀጥላለሁኝ። እና ከፍተኛ ሚና የተጫወተች ናት። ታውቁ እንደሆነ ያንን በወያኔ ተይዞ የነበረውን ስፖርት ፌዴሬሽን ነው ምንድን ነው የሚባለው፣ በሰሜን አሜሪካ የሚገኘውን ፍርክስክሱ እንዲወጣ ካደረጉት መካከል በግንባር ቀደም የምትጠቀስ ናት፣ ሁላችንም እናውቃለን። እና አሁን ደግሞ ያልሆን ሲላቸው በሌላ መልኩ መጥተዋል። ይሄን ደግሞ ያውና እንዴት ተብሎ ብላ ታጥቃ ተነስታለች። እንኳን ደህና መጣሽ ይላሉ ሜሮን። የሩሙ ታዳሚዎች በአሁኑ ሰዓት የሚገኙት ወደ 200 ምናምን አካባቢ ብዛት ያላቸው ታዳሚዎች እንኳን ደህና መጣሽ ይላሉ። እስቲ ድምጽሽን ለመሞከር መልስ ስጪ። እሺ። ወይ እንኳን ደህና ቆያችሁኝ። አንቺም እንደምን ዋልሽልኝ፣ እንደምን አመሸሽልኝ። የሩሙ ታዳሚዎች በሙሉ እንዴት ናችሁ? ደህና ናችሁ? ሆይ ከልብም ወዳችሁ ማከብራችሁ ወገኖቼ እንዴት ናችሁ እላለሁ። ሰላምታ ለሁላችሁ። መልካም፣ በጣም እናመሰግናለን ወይዘሪት ሜሮን። እንግዲህ ያው በእኛም ድህረ ገጽ ላይ ወጥቶ እንዳየ ነው በእናንተ አካባቢ በሎስ አንጀለስ በደም የተነከረ ገንዘብ አይገዛንም ብላችኋል። ምን አይነት ገንዘብ ቢረጭ ነው ይሄን አስተያየት ለመስጠት የተነሳችሁት? ምንድን ነው ምክንያቱስ? ምን እየተፈጸመ ነው ያለው? እስቲ ሰፋ አድርገሽ ግለጭልን። እሺ፣ አመሰግናለሁ። ሙያዬ እንግዲህ በተለያዩ ድረገጾች ላይ በዚህ በሎስ አንጀለስ አካባቢ የምንገኝ አክቲቪስቶች ያወጣነውን መግለጫ እንደተመለከታችሁት አምናለሁ። በመጀመሪያም በኢካዴፍ ዌብሳይት ላይ ነው በመጀመሪያ በትልቁ የወጣው። እና እንግዲህ በመሰረቱ ምንድን ነው ያው ባለፈው አመትም ከዛም በፊት ብዙ ጊዜ ይህንን ነጥብ የዚህ በሰሜን አሜሪካ የስፖርት ፌዴሬሽንን በተመለከተ እዚህ ክፍል ውስጥም ብዙ ጊዜ የተነጋገርንበት ነገር ነው። በዛ በስፖርት ፌዴሬሽን ውስጥ በጣም ብዙ ችግሮች እንደነበሩ ተወያይተናል። ይህንንም ችግሮች ትልቁ መንስኤ የወያኔው መንግስት ይህንን ፌዴሬሽን በቁጥጥሩ ስር ለማድረግ ለብዙ አመታት ሲሞክር ቆይቷል። ያንንም የሚያደርገው በአላሙዲ በሚባለው ቱጃር በኩል ገንዘብ በማላስ ስኳር ማላስ እንደሚሉት ገንዘብ በመስጠት ብዙ ሚሊዮን ብሮች ከስንት አመት ከ2008 ጀምሮ ነው መሰለኝ ወይም ከዛም በፊት አንዴ 350,000 ብር ይሰጣቸዋል፣ አንዴ በ250,000 ብር ይሰጣቸዋል። እንደዚህ እየተባለ ብቻ ሲንከባለል እኛም በየአመቱ እንደዚሁ ኦ ስንል ያው አፍጦ አግጦ ባለፈው አመት ሁላችሁም የምታውቁት ሁላችንም የተረባረብንበት እናንተም እኛም አገር ወዳዱ ሁሉ የተረባረበበት የምናከብራት የዳኛ ብርቱካን ጉዳይ ነበረ። የአባሎቹ ቦርዱ የክብር እንግዳ ትሆን ብሎ ከመረጠ በኋላ
ከዛ በኋላ ደግሞ ጥቂት እንግዲህ እዚህ አላሙዲ አሽከሮች ያኔ ቡችሎች አይሆንም በምንም አይነት ብለው አስቀልብሰው ከዛ ትልቅ ትርምሱን መቼም ያው አመት ሙሉ የፈጀ ነገር እንደሆነ ያው ሁላችሁ ታውቃላችሁ። ብዙ ነገር ተደረሰ፣ ብዙ ነገር ተባለ እና መጨረሻ ያ ውሳኔያቸውን ገልብጠው ዳኛ ብርቱካን በክብር አንድ ቦታ ብቻ አይደለም ሁለት ቦታ ተከብራ በሚያስደስት ሁኔታ በአሸናፊነት ኢትዮጵያዊ ኃይል አሸናፊ ሆኖ ወጥቷል ማለት ነው። ከዛ እንግዲህ ቀጥልና ምርጫ ያደርጋሉ ማለት ነው። ይሄ የስፖርት ፌዴሬሽኑ ኦክቶበር ላይ ምርጫ የሚደረግበት ጊዜ ነበረ። ያን ጊዜ ደግሞ እነዚህ ወዳደሮቹ በሙሉ ወጥተው ጥሩ ኢትዮጵያኖች ሆኑ በምትካቸው ይመረጣሉ፣ ዲሞክራቲክ በሆነ መንገድ ይመረጣሉ ማለት ነው። እና ያ ሆኖ ሳለ እንግዲህ ለዝግጅታቸው ዳላስ እንደሚያደርጉ ይፋ ያወጣሉ። ይሄን ጊዜ ከመሀል ሰርጎ ገብተው የነበሩ የአላሙዲ አሽከሮች አቶ አብነት ይባል ደግሞ የአላሙዲ ሌላ አሽከር አለ በእነሱ የሚዘዋወሩ ግለሰቦች ይህንን አንቀበልም በሚል በኦክቶበር አካባቢ ሌላ ፌዴሬሽን ኤስኤፍኔ ዋን የሚል ተለጣፊ ማለት ነው ተለጣፊ ድርጅት አቋቋሙ። በዋሽንግተን ዲሲ፣ በቨርጂኒያ፣ በሜሪላንድ ኢንኮርፖሬት አደረጉት ማለት ነው። ያንን አድርገው ያንን በሚስጥር ይዘው ወዲያ ወዲህ እያሉ ቲሞቹን በዚህ በስፖርት ፌዴሬሽኑ ስር ያሉ ቲሞችን ኮንታክት እያደረጉ እያንዳንዱ ቲም 10,000 ብር ወደኛ ከመጣችሁ $10,000 እንሰጣችኋለን እያሉ በመደለል ላይ ነበሩ። ከዛም ደግሞ ያልፉና አርኤስኬ ስቴዲየም የሚባል ትልቅ ስቴዲየም አለ ዋሽንግተን ዲሲ። ያው ገንዘብ ችግር የለበትም፣ ምንም ችግር የለም። ለምን ያለሙዲ ገንዘብ ነው። ማነው አቶ አብነት የሚባለው ሰውዬ ይመጣና ዋሽንግተን ዲሲ ለ3 አመት ኮንትራክት ይይዝና እንግዲህ ልብ በሉ ለአንድ አመት በ2008 ዓ.ም የስፖርት ፌዴሬሽን ዋሽንግተን ዲሲ አርኤስኬ ስቴዲየም በሚያዘጋጅበት ጊዜ ለ6 ቀን ወጪ የነበረው ከ1 ሚሊዮን ዶላር በላይ ነው። ለ6 ቀን የነበረው ወጪ ያን ጊዜ ፐብሊክ ሬካርድ ነው። ይሄ ምንም ምስጢርም ነገር አይደለም፣ ፐብሊክ ሬካርድ ነው ነበር። አሁን ለ3 አመት ኮንትራክት ይዘው ተፈራርመው ሆቴል ለአሁን ለሚቀጥለው ጁላይ ለ200 ሩም ይዘው ኦልሬዲ ብሎክ አድርገው አንድ ትልቅ ሆቴል ውስጥ ከዛ እንግዲህ የመመስረቻ ስብስባቸውን ሎስ አንጀለስ አሁን ባለዚህ ባለፈው ዊኬንድ ማለት ነው አርብ፣ ቅዳሜ፣ እሁድ ሎስ አንጀለስ ተጠራርተው አደረጉ ማለት ነው። ከዛ በፊት ለእያንዳንዱ ቲም በዚህ በኤስፍኔ ውስጥ ያለው በፌዴሬሽን ውስጥ ያለው ቲም ውስጥ እያንዳንዳቸው መልእክት ልከው ሎስ አንጀለስ እንድትመጡ ትኬታችሁን እንችላለን፣ ሆቴላችሁን እንችላለን፣ ሁለት ሰው እንድትልኩ በሚል መልእክት ልከውላቸው እነዚህ ግለሰቦች አንድ 5-6 ግለሰቦች ይሆናሉ ይህንን የሚያካሂዱ እነሱ እንግዲህ ሎስ አንጀለስ ስብሰባ አደረጉ ማለት ነው። በሚያስደስት ሁኔታ ቲሞቹ የስፖርት ፌዴሬሽን ውስጥ ያሉ 29 ቲሞች እንደምንሰማው ይህንንም በቀደመታ ከትላንት የተትላንት ወዲያ ባበበ በለው ሬዲዮ ላይ እናንተም ሳትሰሙት አትቀሩ ፕሬዚደንቱ እንደገለጸው 29ኑም ቲም በቲም ደረጃ በጭራሽ እንደማይቀበሉ ይህንን አሳውቀው ሪጀክት አድርገው ኦፈር የተደረጉትንም ሪጀክት አድርገዋል። ከዛም ደግሞ በተለይ ሎስ አንጀለስ ደግሞ 3 ቲሞች አሉ አበበ ቢቂላ፣ ኤሌ ስታር፣ ዳሎል የሚባሉ 3 ቲሞች አሉ። እነሱም 3ቱም ቲሞች በአንድ ድምፅ
ይህንን የምንሳተፍበትም አይደለም የምንቀበለውም አይደለም እኛም እንደግፈውም አይደለም ወኪልም አንልክም በሚል በአንድ ድምፅ በጣም በሚያስደስት ደረጃ መልመታቸውን ልከው እውነትም ደግሞ አልተሳተፉም። እኛ ደግሞ በዚህ በኮሚኒቲያችን ውስጥ ያገባናል የምንል አክቲቪስቶች ደግሞ የሆነን በከተማችን ውስጥ እንደዚህ ተጫዋቾችን ወጣቶችን ለሆዳቸው እንዲያድሩ የሚያስገድድ ክብራቸውን እንዲሸጡ በገንዘብ እንዲገዙ የሚያደርግን ይህንን እንደው አጉል መጥፎ ትምህርት ከተማችን ውስጥ የምንቀበለው አይደለም፣ ይህንን እናወግዘዋለን በሚል እኛም ደግሞ ስቴትመንት አውጥተናል። እና ያወጣነው ስቴትመንት በጣም በየቦታው የተዳረሰው በየድረገጹ እንደተለጠፈው ሁሉ በዚህ ከተማም በዚህ ባለፈው ዊኬንድ የጥምቀት በዓል ነበረ። በጣም ብዙ ሺህ ሰው ነበረ። እንደውም እና 4 ኪሎ ሁሉ ነቤሚየ ሁሉ ነበሩ። በአመቱ አመት መቼም እዛ ላይ እንገናኛለን፣ ታሪክ እንሰራለን በየአመቱ። ዘንድሮም ተገናኝተን ነበረ እና ያወጣነውን መግለጫ ለሰው በየእጁ ነው የተሰጠው፣ በየመኪናው ላይ ነው የተደረገው፣ በየቦታው ነው እንትን ያለው። በእውነቱ የሰው ስሜት በጣም የቁጭት እና እንዴት ነው እንደዚህ የምንደፈረው? እንዴት አይነት ንቀት በንቀት ነው እንዴት ነው የምንናቀው? እንደዚህ ሰውን መናቅ ማንን ሰው በገንዘብ ኤቭሪባዲ ሀዝ ፕራይስ የሚል እንትን ያላቸው እንደዚህ የምንናቀው የሚል ስሜት ነው ያለው በህብረተሰቡ መሀል። በአጋጣሚ እዛ ስብሰባ ቦታ የሄደ ሰው ነበር እና እንደሰማ ነው ከሆነ ቃል የገቡት ወይም ይደረጋል ያሉት ምንድን ነው ለሶስት አመት በዚህ በአርኤስኬ ስቴዲየም ዋሽንግተን ዲሲ ኮንትራት እንደተያዘ ለሶስት አመት ለማንኛውም ቲም እነሱ ጋር የተደባለቀ የተለጣፊው ጋር ማለት ነው ተለጣፊው ጋር ለተደባለቀው ቲም የትራንስፖርቴሽን ከየትም ቦታ ትራንስፖርቴሽን እንደሚቻልለት ሆቴል እንደሚቻልለት አምስት ክፍል ለየቲሞቹ ለእያንዳንዱ ቲም አምስት ክፍል ምንም ከነሱ ከኪሳቸው ከቲሞቹ ከኪሳቸው የሚወጣ ነገር የለም። ይሄ ሁሉ ይከፈላቸዋል። ከዛም በላይ ደግሞ 10,000 ብር ለየቲሙ በአመት ይሰጠዋል፣ ቦነስ ማለት ነው። ኢንሹራንስ ይከፈልለታል። ይሄ ሁሉ ጋራንቲድ ከእኛ ጋር ከመጣችሁ ይሄ ይሰጣችኋል በሚል በጉቦ እንደ ጉቦ የሚያቀርቡላቸው ነገር መሆኑን ተገልጾልናል፣ ሰምተናል። እና እንግዲህ የኢትዮጵያዊነት ኩራቱ የሚያሳይበት ጊዜ አሁን ነው። ይሄ ኢትዮጵያ በገንዘባቸው መግዛት ማንንም መግዛት እና በሆዱ ያደረን ሁሉ ማንበርከክ የለመዱ ሁሉ አሁንም ያንን ይዘው እዚህ መጥተዋል። ይሄ እንግዲህ በጥያቄና መልስ እንመልሰዋለን፣ ገባ እንትን እንለዋለን፣ ሞርን ልጨምርበት እችላለሁ። ግን ምንድን ነው ይሄ ብቻውን የሆነ ነገር አይደለም። እነዚህ ግለሰቦች ከብዙ አመት ይህንን ያቋቋሙት ማለት ነው ተለጣፊውን ድርጅት ያቋቋሙት ከብዙ አመታት ጀምረው ከአላሙዲ ስር የማይወጡ ሰዎች ናቸው። በየአመቱ በአመት ሁለቴ ለአውሮፕላን እየተከፈለላቸው ሸራተን ሄደው ሲደንሱ ከርመው የሚመጡ ግለሰቦች ናቸው። ባለፈውም ጊዜ ዳኛ ብርቱካን በምንም ምክንያት መጠራት የለባትም መጋበዝ የለባትም እያሉ ሰማይ መሬት ሲረግጡ የነበሩ ናቸው። እና ዋናው ነገር ምንድን ነው ይሄ የስፖርት ፌዴሬሽን በሁሉንም ኢትዮጵያዊ የሚያሰባስብበት ለ29 አመት እውነት ለመናገር ከሆነ ከፋም ለማ አነሰም በዛ የሚያሰባስብ ድርጅት ነው። ብዙ ችግር አለው። ብዙ ውስጡ በጣም ብዙ ችግሮች
ችግሮች አሉ። እነዛን ችግሮች እንዳሉ ሆኖ ደግሞ ወያኔዎች የዳያስፖራውን በቁጥጥራቸው ስር ለማድረግ በተለያየ ዘዴ ዘመቻ እንደጀመሩ ለሁላችሁም ግልጽ ነው። በጣም ብዙ ሚሊዮን ብር እየፈሰሰ ነው ያለው። በተለያየ ጊዜ የምንሰማው የምናየው በየቦታው በየአካባቢያችንም የምንመለከተው ኢንቨስትመንት እየተባለ ሰውን በአንድ በኩል እንትን ይደረጋል። በቤተ ክርስቲያን እሱም ሌላ የምንነጋገርበት ነገር ነው የሚሆነው። የቤተ ክርስቲያን ውስጥም ገብቶ የማፍረስ እንትን የማለት የማስተጓጎል ነገር ብዙ ነገር ይደረጋል። በየኮሚኒቲ ሴንተሮችም ገብቶ ሰርጎ ገብቶ ወይ ማፍረስ ነው ወይ መቆጣጠር ነው። ሊቆጣጠሩት ካልቻሉ ማፍረስ ነው። ማፍረስ ካልተቻለ እንደዚህ ለተለጣፊ መፍጠር ነው። እና እንደዚህ እየተደረገ ትልቅ የሆነ ዘመቻ በዳያስፖራው ላይ እየተደረገ ነው ያለው። ካልተቀና ለእናንተ አዲስ ነገር የለም። እና ዋናው ነገር ምንድን ነው? ከፖለቲካ ንጹህ ነው ወይም ከፖለቲካ የጸዳ ነው ወይም ፖለቲካ አንፈልግም በሚል ነው እንግዲህ ዳኛ ብርቱካንን በጭራሽ በምንም አይነት አንገታችን ቢላመጥ የክብር እንግዳ መሆን የለበትም ብለው እንትን ሲያደርጉ የነበረው ነገር ግን የምንመለከተው አሁን እነዚህ ሰዎች ራሳቸውን ከአላሙዲ ጋር በደንብ አድርገው አስተሳስረው እንትን ሲያደርጉ በግልጽ የቆሙበትን ቦታ ነው በቃ ያስቀመጡት ማለት ነው። ወጥተው በግልጽ ማንነታቸውን ለማን እንደቆሙ ለምን አላሙዲ ወያኔን እንዴት እንደሚወድ እንዴት በፍቅር ከነሱ ጋር ትስስር እንዳለው እስከ ሞት ዕለቱ ድረስ ከነሱ ጋር ወደ መቃብሩ እንደሚገባ የገለጸ ሰው ነው። ምንም ሀፍረትም ሳይኖረው ምንም እንትን ሳይኖረው እነዚህም ሰዎች በአሁኑ ሰዓት ያንኑ መንገድ ነው የያዙት ማለት ነው። የተለጣፊውን ነው የምለው። ስለዚህ ይሄ የስፖርት ፌዴሬሽኑ በአሁኑ ሰዓት እንግዲህ እየጸዳ መጥቷል ማለት ነው። የስደተኞች ድርጅት መሆኑን እየተገነዘበ ነው ማለት ነው። ስለዚህ ተረባርበን ደግፈን የስደተኞች ድርጅት መሆኑን እነሱም እስከተቀበሉ ድረስ ደግሞ ይህንን የደም ገንዘብ አንቀበልም ብለው ሪጀክት ማድረግ ራሱ ይህንን አንደርስታንድ እንዳደረጉት የሚያሳየን ነው። ስለዚህ መደገፍ አለባቸው የሚል አቋም ነው እንግዲህ እኛ በዚህ አካባቢ ያለን አክቲቪስቶች የወሰድ ነው ይህንን አቋም ነው ማለት ነው። ትንሽ አስረዘምኩት መሰለኝ ሙያዬ። ለማንኛውም ይኸው ነው እንግዲህ ታሪኩ። መልካም ነው። አመሰግናለሁ ሜሮን፣ በጣም ነው የማመሰግነው። አላስረዘምሽውም፣ ነገሩን በግልጽ እንድንረዳው አድርገሻል። ለምሳሌ ለንደን አይነቱ ከመነሻው እስከ መድረሻው እና እኔ አሁን እነዚህ ይሄን ለማድረግ ቀደም ሲል የነበሩት የአላሙዲን ደጋፊዎች ናቸው ተገንጥለው የወጡት ናቸው ወይስ ሌላ ተጨማሪ አዲስ ኃይል አለ? አዲስ ኃይል በመሰረቱ ተገንጥለው የወጡት የአላሙዲ ደጋፊዎች ናቸው። እነዚህ 5-6 የሚሆኑ የአላሙዲ ደጋፊ ከመጀመሪያም ጀምሮ ከገንዘብ የሚያመጡትም ያንን 3,000 300,000 300,000 200,000 ምድስ 500,000 ምናምን በየጊዜው የሚያመጡና ከበያም እንዳልኩት ቅድም በየጊዜው ሸረፈን እየሄዱ የሚዝናኑ እነሱ ናቸው። ከዛ ደግሞ እንግዲህ በዚህ በስብሰባው ላይ እንደተገነዘብ ነው ከሆነ አንዳንድ በግልጽ እስከዛሬ ድረስ በግልጽ ያልታዩ ሰዎች በተለይ በዚህ በሎስ አንጀለስ አካባቢ 1-2 ሰዎች በግልጽ ራሳቸውን አውጥተው የማያውቁ ሰዎች እነሱ ዋና አስተናባሪ ሆነው 1-2 ሰዎች እነሱ ታይተዋል። ከዛ ደግሞ በቅድም እንደገለጽኩት በቲም ደረጃ 29 ቲም አለ። በዋና ደረጃ ፌዴሬሽን ውስጥ እንደሰማሁት ከሆነ ከአንዳንዶቹ ጋር እንደተነጋገርኩት ከሆነ 29ኛውም ቲም ኢንታክት ነው። ነገር ግን ከዚህ በፊት አናስገባችሁም፣ ቦታም ሞልቷል ምናምን እያሉ ሲከለክሏቸው የኖሩን እነሱን ሁሉ ነው ኮንታክት የሚያደርጉት እና እኛ ጋር ከመጣችሁ 10,000 ብር 20,000 ዶላር እንሰጣችኋለን እያሉ
እነሱን ነው እንግዲህ ያ እንትን ያደረጓቸው ያመጣቸው ለምሳሌ ከኖርት ካፖታ ከሲያትል ዳሽን የሚባለው መጥቷል ከዳላስ የዳላስ ቲም መጥቷል እንግዲህ በሚታወቅ ደረጃ ከዛ ግን ዋሽንግተን ዲሲ ለምሳሌ በሚገርም ደረጃ ራሱ የነዚህ የምንም ድርቅብቅ የሆነ ነገር አይደለም መሰብስብ አያያም ይባሉ አሉ if I'm not mistaken, DC Spar የሚባል ቲም ያላቸው ናቸው ከነሱ ጋር የነሱ ቲም ራሱ የሁለት ተከፍሏል ማለት እነሱ የራሳቸውንም ቲም እንኳን ማምጣት አልቻሉም ማለት ነው በግለሰብ ደረጃ አንዳንድ ምናልባት አንዳንድ ተጫዋቾች ሊይዙ ይችላሉ ግን በዲሲ ስታር ዙሪያ ያሉ የታወቁ ተጫዋቾች የሆኑ ይህንን የምንቀበለው ነገር አይደለም ብለው ከዚሁ ከዋናው ፌዴሬሽን ጋር ተቀምጠዋል ዋናው ነገር ምንድን ነው ገንዘብ በጣም ብዙ ገንዘብ ነው የሚፈሰው ያለው በነገራችን ላይ በጣም ብዙ ገንዘብ አሁን ለምሳሌ እዚህ ያረፉበት እና ስብሰባቸውን ያደረጉበት ሆቴል ሜሪየት ሆቴል ሜሪየት ማሪና ሜሪየት የሚባል ቦታ ነው ትልቅ ሆቴል ነው ለትልልቅ ኩባንያዎች ለኮንቬንሽን ለስብሰባ ለምናምን የሚያደርጉበት ቦታ ነው አንዳንድ ሰዎች ሄደው አይተው ነበረ መቼም በጣም ነው የሚገርመው ነው የሚሉት ማታ ገደማ ሄድ ነበር አንዳንዶች ሄደው የሄዱ ሰዎች ሲነግሩን የሚበላው ስቴክ ነው ጠረጴዛው ላይ የሞላው ጠረጴዛቸው ላይ የሞላው ብሉ ሌቭል ዊስኪ ነው በቃ እንደው ሸጥረብ የተባለ ሁኔታ ነው ትላንትና ማታ ትላንትና ነው የጨረሱት ትላንትና አንደኛው ሬስቶራንት ውስጥ የዘፋኝ አንድ ጓዴ የሚባል ዘፋኝ አለ እሱን ቀጥረው ሲያስጨፍሩ ነበር እንትን ያሉት ግን እንደዛም ሆኖ እንደዛ ያ ሁሉ ገንዘብ እየፈሰሰ ብትመለከቱት እንግዲህ ደረሳችሁ ወይም አካባቢያችሁ ሲረጫ እያችሁት ገንዘብ ማነው ፍላየር ካለ ያወጡትን ፍላየር ብትመለከቱ እንኳን አዲስ የተቋቋመ ድርጅት ቀርቶ እንደ ለአመታት የቆየ ድርጅት እንኳን እንደዛ አይነት ፕሮፌሽናሊ የተሰራ እንደ በጣም ብዙ ገንዘብ የሚያወጣም እኔ ብዙ ጊዜ እንደዚህ የፕሮሞሽን ነገር ምናምን ስለማድረግ ምን ያህል ኮስት እንደሚያደርግ አውቃለሁኝ እንደ ስራውንም አውቃለሁኝ በጣም ብዙ ገንዘብ ኮስት የሚያደርግ ፍላየር ነው ኢንፋክት ያለፈው ሳምንት ወደኛው ሳምንት ማነች አስቴር አወቀ እዚህ ሎስ አንጀለስ ነበረች እና እሷ ሾ ላይ ነበረ እዛ የሚበትኑት የነበረው ከዛም ደግሞ አሁን ደግሞ እንደገና ሌላ አዲስ ደግሞ እንደዚሁ በጣም ዋጋው ውድ የሆነ እንደዚሁ ፍላየር እንትን ይላል ለማለት የፈለግኩት ምንድን ነው ገንዘብ በቃ ገንዘብ በጣም እየተረጨ ነው በጣም ነው የሚገርመው እንዴት አይነት ባጀት እንደተሰጣቸው እና እንደተፈቀደላቸው እንግዲህ ምንም ነገር እንትን ሳይባል ነው ምንም ነገር ሳይያዝ ነው እና እንደምሰማውም ከሆነ ከጥያቄሽ ትንሽ እንትን አልኩኝ ወጣ አልኩኝ ግን እንደው እንትን ለማለት እንደው ግንዛቤ እንዲኖረን ምን ያህል ይሄ እንደው ሰፊ የሆነ የገንዘብ ድጋፍ እንዳለው ትልቅ የሆነ መጠነ ሰፊ የሆነ የገንዘብ ድጋፍ እንዳለው ለማስረዳት ያህል ነው እና ሊገርመንም አይገርመንም ለሆዳቸው የተገዙ ቢኖሩ አይገርመንም እኔ አይገርመኝም ብዙ አለና ማለት ነው ግን አብዛኛው እንደማይገዛ አምናለሁ ለምሳሌ አሁን እንደምሰማው ከሆነ ዋሽንግተን ዲሲ የሚደረገው ጁላይ ላይ ነው ባይተው የሚያደርጉት እዚህ አርኤፍኬ ስቴዲየም ጁላይ ላይ ነው የሚያደርጉት እዛ ላይ በሚደረግበት ጊዜ እነ ቢዮንሲ የሚባሉትን ዘፋኞች እንደዛ ትልልቅ ዘፋኞች ለማምጣት እየተነጋገሩ ነው
እንጂ ያደርጉታል። ደግሞ ለምን አደርጉት? ምንም አደርጉበት ምንም ምክንያት የለም። ስለሆነም ራሱ በነፃ ለማድረግ ሰው በነፃ እንዲገባ ዋናው ነገር ምንድነው? ይሄ ገንዘብ ለመስራት እንዲሰሩ ሳይሆን this is political መሆኑን የሚያሳያችሁ ይሄ ነው። At any cost በቃ at any cost ይሄ እንትን መባል አለበት እንዲሰራ መደረግ አለበት ተብሎ በትልቅ ገንዘብ ፋይናንስ ይደረግ ነገር መሆኑን ለማስረዳት ይሄ ነው። አመሰግናለሁ። ጉድ ነው አራት ሜሮን የአራትን ጥያቄ ተቀበል። በጣም ደስ ነው የሚለኝ። እና ሜሮንም እናመሰግናለን። ሜሮን እህታችንም እናመሰግናለን። አንድ ነገር ግን ማስቀመጥ የምፈልገው ነገር እኔም ነበርኩኝ መቼስ ነገሮችን አይተናቸዋል ብዬ ገምታለሁኝ። የገባኝ ነገር ግን አብዛኛው እንደው የትክክል አይደለም ያላቸውን ሁኔታ ላይ ማስቀመጥ አለብን ብዬ ገምታለሁ። እና ይሄንን ማስቀመጥ የምፈልግበት ከዚህ በፊት እስፍና ላይ ማለት ይከራከሩ የነበሩት አንዳንድ ግለሰቦች እንኳን በአሁኑ ጊዜ ይሄ የሚደረገው ሁኔታ የተጋለጡበትን ሰዎችን የሚያሳይበት ነው ማለት ነው። በፊት ይደግፉ የነበሩት ይሄኛው እንኳን የገንዘብ ሁኔታዎች ላይ ነው የሚመጣበት ብለው ጥለው የወጡበትንም የስብሰባውን ሁኔታዎች ላይ ያየንበታል ለማለት ነው። ስብሰባው የሚካሄድበት ጊዜ የገንዘብ ሁኔታዎች እያየን ነው። እኛ ጋር እስፍናን ዋን የምትባሉ ከመጣችሁ የሆቴሉን እንችላችኋለን፣ የፈለጋችሁትን ቡድን ይዛችሁ ከመጣችሁ የአውሮፕላን እንዶ ፕሌን የፕሌን ቲኬቱን እንችላለን የሚባልበትንና እስከሚያድሩበት የሳምንቱን ልምምጥ ያየንበት ነው። እኔ እስከገመትኩት ድረስ የተወሰኑ ሰዎች በጣም ኮርነርድ የሆኑበት ነው ብዬ ነው የምገምተው። እስከዛሬ የምታጋልጧቸው የነበሩት ሰዎች እስፍና ውስጥ የወያኔ ወይም የዚህ ሰውዬ ደጋፊ የነበሩት የተጋለጡበትና ኮርነር የተደረጉበት በተቻለ መጠን ግን ገንዘብ ይዘው 1.350 ሺህ ብር ይዘው እንደው ሊገዙበት የተቻለበትን ሁኔታ ያየን ነው። ይሄንን ባየንበት ሁኔታ ላይ ባለፈው ሁኔታ ላይ እንኳን ከነሱ ጋር ይተባበራሉ የምንላቸው ሰዎች የማይተባበሩበትን ሁኔታ ያየን ነው ብዬ ገምታለሁ። እዛ ላይ እንደው የምትጨምሪው ነገር አለ ወይ ሜሮን? ምክንያቱም ከበፊታት ከነሱ ጋር ይመስሉን የነበሩት ወይም ተባብረዋል የነበሩት አሁንስ በዛ ብለው ወደ ጎን ያሉና እነዚህ ሰዎች የወያኔ የሚደግፉ ወይ አላሙዲን የሚደግፉ ለጎን ራሳቸው የተጋለጡበት ሁኔታ አለ ብዬ ገምታለሁ። እዛ ላይ የምትጨምሪበት ነገር አለ ወይ? አመሰግናለሁ ሜሮን። ኦኬ ቅድም ነካ አድርጌው እንትን ብያለሁ መሰለኝ፣ ግን እንደው ሞር ግልጽ ለማድረግ ያህል እኔ እስካየሁት ድረስ እንደሰማሁትም እንዳለኝም ኢንፎርሜሽን እንዳነጋገርኳቸውም ለምሳሌ እዚህ ሎስ አንጀለስን ቅድም ጠቅሼላችኋለሁ። ሶስቱም ባይ ዘ ዌይ አጠቃላይ 29ኙም ቲም ፌዴሬሽን ውስጥ ያለው ኢምፓክት ነው። በቲም ደረጃ ኢንታክት ናቸው። ከዛ ደግሞ ሎስ አንጀለስን ብንወስድ ለምሳሌ ሶስቱ ቲም ዳሎን፣ ኤሌስታር እና አበበ ቢቂላ ምንም በቃ የማይነቃነቅ አቋም ከፌዴሬሽኑ ጋር ይህንን በጭራሽ የምንቀበለው አይደለም ብለው ነው መልስ የሰጡት፣ መግለጫ የሰጡት። ከዛ ደግሞ አልፎ ለምሳሌ ሁላችሁም በተለያየ ሚዲያ ላይ ሲወጣ የነበረው ወንድማችን ፋሲል አበበ በጣም ሁላችንም በጣም ያስቆጣን ነበረ፣ በዛን ጊዜ ማለት ነው፣ ያለፈው አመት ማለት ነው። በአሁኑ ሰዓት ግን ይሄ ክብርን የሚነካ ነገር ነው። ክብራችንን በምንም መልኩ እንትን የምናደርገው ነገር አይደለም እና ይህንን አልቀበለውም። የምንቀበለው ይሄ
ፐርሰናሊ መቀበለው ነገር አይደለም ቲማችንም ዳሎል ማለት ነው እሱ ያለበት ቲም በጭራሽ መቀበለው ነገር አይደለም በሚል በጣም ጠንካራ የሆነ አቋም ነው የወሰደው ዳሎል እኔ ከዚህ በፊት ምናልባት ሜንሽን አድርጌላችሁ ይሆናል በቦርድ አባልነት እኔ ራሴ የነበርኩበት ቲም ነው ዳሎል የሚባለው እዚህ ሎስ አንጀለስ ቦርድ አባል ነበርኩኝ ግን ይሄ ከአላሙዴ የሚመጣው ገንዘብ እንደዚህ በጣም ስላበሳጨኝ ጥያቸው ብዙ አመታት ሆኖኛል አንድ 4 አመት እንደዚህ ሆኖኛል እና አሁን ተጠቅላለው ኢንታክት ናቸው በሚገርመው ደረጃ አንድ ሁለት ግለሰቦች ቢያቀድም ስማቸውን ሳልጠራ ግለሰቦች ብያቸው ነበረ ሁለቱ ከዳሎል ቲም ናቸው አንደኛው ቫይስ ፕሬዚዳንታቸው የነበረው ነው እሱ ከነዚህ ሰዎች ጋር ነው ኢንፋክት እዚህ ሎስ አንጀለስ ያቀነባበረውም ሎስ አንጀለስ እንዲደረግም ላይታች ሲያደርግ ቦታውንም ምኖንም ሆቴሉንም ምኖንም ኮኦርዲኔት ሲያደርግ ኢትዮጵያም ከባለፈው አመት የዛ በውዝግቡ ጊዜ ኢትዮጵያ ነበረ ሽር ጉድ ሲል ከነሱ ጋር ሸራተን ጊዜውን ያሳለፈ ሰው ነው ቫይስ ፕሬዚዳንታቸው ነው እሱን ከቲሙ አባረሩት ከዳሎል ማለት ነው እሱን ከቲሙ አባረሩት አንደኛው ደግሞ እንደዚሁ ኢትዮጵያ ንግድ ውስጥ ያለ ነው ዳሎል ቲም ውስጥ በአሰልጣኝነትም በምንም የነበረ ነው ያለ ነው እሱ ኢትዮጵያ ነበረ እንደዚሁ ከነ አብነት ጋር ወደ ላይ ወደ ታች ሲል ከርሞ የስብሰባው ለታ ጠዋት ገባ ማለት ነው ስብሰባውን ለመካፈል እስከዛ ድረስ አያውቁም ነበር የዳሎል ቲሞች እሱ ከኢትዮጵያ መመለሱንም አያውቁም ነበረ ግን መጣና ስብሰባው ውስጥ ተካፈለ ማለት ነው እነዚህ ሁለት ግለሰቦች ናቸው በቃ ከሎስ አንጀለስ እንትን ያደረጉት ሌላውም ደግሞ ቅድም ከጠቀስኩላችሁ ሰዎች ውጪ ከቦርድ የስፖርት ፌዴሬሽን ቦርድ ውስጥ አሉ የሚባሉት ምናልባት 5-6 ይሆን ይሆናል 6 ወይ እንደው ከሳብ ነው 7 ናቸው ይሄ ተለጣፊው ጋር የተደባለቁት ማለት ነው ከሲያትል ያለ ብስራት የሚባል ሰው ያለ ቴድላ የሚባል ሰው ያለ እሱ ፖርትላንድ ነው ያለው ከዛ አትላንታ ያለ ሰው ያለ ስሙን ተረሳኝ በግለሰብ ደረጃ ማለት ነው እነዚሁ ቅድም የጠቀስኩላችሁ ዋያያ ስብስቤ የሚባሉት አሉ እነዚህ ናቸው ከዛ ውጪ በቦርድ ደረጃ ቦርድ ውስጥ የኤስኤፍኤንኤ ቦርድ ውስጥ ያሉ ሰዎች እዚህ ተለጣፊው ስብሰባ ላይ አልተገኙም እኔ ይህንን ነው እንትንም አደርገው የማውቀው የሰማሁትም በእርግጠኛነትም የነገሩኝ ይህንን ነው እና በእውነት በጣም ነው የሚያስደስተው ለነገሩ እንደው እንዴት አይነት ድፍረት ነው ለማለት ነው እንዲህ አይነቱን ድፍረት ዝም ተብሎ የሚታይ ነገር አይደለም ለማለት ነው እንጂ አብዛኛው በጣም በስሜታዊነት ነው በጣም በስሜታዊነት ነው ይሄ ክብረ ነክ ነገር ነው ክብራችን እንዳይተነካው እንደዚህ ትገዛላችሁ በገንዘብ everybody has a price የማለትን አይነት ነው ሁሉ ሰው ዋጋ አለው በገንዘብ ልንገዛው እንችላለን የሚል እንትን በጣም ክብራቸውን ነው የነካቸው እና ለዚህ ይህንን አንቀበልም ነው እንደው በአንድ ድምፅ ማለት ይቻላል እውነት ለመናገር ይህንን የምንቀበለው ነገር አይደለም ብለው ነው የመለሱት እና በጣም ነው የሚያኮራው ሪሊ በጣም የሚያኮራ እና የሚያስደስት ነገር ነው ይህንን ነው እንግዲህ አይሆፕ መልሽ የለሃለው አራት
አመሰግናለሁ ሜሮን። እስቲ ሌላ ጠያቂ ያለን ሚስተር ጂ። ሚስተር ጂ ናለሽ ደህና ነሽ ወይ? እኔ የምጠይቀው አሁን የሚያደርጉት እንቅስቃሴ በሰመር ላይ በዲሲ ነው ሊያደርጉት ያሰቡት። በዲሲም ደግሞ ሄሪቴጅ ሶሳይቲ እንዳለፈው አመት እንዳደረገው በአሁኑም አመት ያደርጋል። በዛ ላይ የሚያመጣው ጥቁር ነጥብ አለ ወይ? ለነገሩ ግን ቦይኮት የሚደረግ ነው። የና አላሙዲን የትም ቦታ እንደማይደርስ የታወቀ ነው። ያለፈው አመት ነው ያለፈው አመት ሳይሆን ከሶስት እና እንደዚህ አራት አመት በፊት ዲሲ ላይ ሲደረግ ስፖርት ፌዴሬሽን ላይ የዲሲ ህዝብ ያሳየውን እንትን አይተናልና አሁንም ቢሆን ተመሳሳይ እጣ ነው የሚገጥመው። ግን በሄሪቴጅ ሶሳይቲ ዝግጅት ላይ የሚያመጣው ጥቁር ነጥብ ይኖራል ወይ? አመሰግናለሁ። ቀጥይ። እኔ አሁን እዚህ የምናገረው ራሴን ወክዬ ነው። ይሄ በግልጽ እንትን እንዲልልኝ እፈልጋለሁ። ሄሪቴጁን ወክዬ አይደለም የምናገረው። ሄሪቴጁ የራሱ የሆነ የህዝብ ግንኙነት አለው፣ የአመራርም አለው እና ይናገራሉ። መናገር ሲያስፈልጋቸው ይናገራሉ። በዛሬው ዕለት በዚህ በሎስ አንጀለስ አካባቢ በተደረገው በሆነው ሁኔታ በዛ ለመግለጽ ነው። እንግዲህ ግን በአጠቃላዩ ደግሞ እንደ ግለሰብም አስተያየቴን እሰጣለሁ፣ ልሰጥ እችላለሁ። ይኖረዋል ብዬ እኔ አልገምትም። ለምን? አንደኛ የካልቸራል እንትን ነው፣ ሄሪቴጁ የውርስና ቅርስ የካልቸራል ስብስብ ነው። በዚህ ላይ ደግሞ ሞር ኢምፖርታንትሊ ኢትዮጵያዊው በተለይ እንደዚህ ግልጽ ሆኖ ሲወጣለት በደንብ ሊያየው ይችላል ብዬ ገምታለሁ። ምንም እዛ ላይ ችግር ይኖራል ብዬ አልገምትም። ትክክል ነው ወንድሜ፣ በጁላይ የሄሪቴጁ ኢቨንት አለ እና ዋናው ነገር ምንድን ነው? በግልጽ እኔ በእውነቱ እውነት ለመናገር ከሆነ ይሄ ጥሩ ነገር ነው ነው የምለው። ይሄ አሁን የሆነው ነገር በጣም ጥሩ ነገር ነው ነው የምለው። ለምንድን ነው ውስጥ ሆነው ፌዴሬሽን ውስጥ ሆነው ከሚቦረቡሩት እንደው እንደ አሁን ላለፈው አመት ከዛ በፊትም ከአላሙዲ ገንዘብ መውሰድ እንደዚህ ዳኛ ብርቱካን ትምጣ እንደዚህ ውስጥ ሆነው ከሚቦረቡሩት እና ይህንን የስደተኛ ድርጅት የሰፈኔን ማለት ነው አላራመድ አላሰራ እና ደግሞ በወያኔ እጁ መጣል ከሚጥሩ እንደዚህ ተፈንግጠው ወጥተው በግልጽ መቀመጣቸው እኔ በእውነቱ ጥሩ ነገር ነው ብለው በደንብ ማየት ይቻላል ማለት ነው። እነማን እንደሆኑ እነማን ናቸው በግልጽ ማወቅ በግልጽ እንደዚህ ሆነው ሲመጡ በጣም ጠቃሚ ነው። እውነት ለመናገር እኔ ምንም የሚያስፈራኝም እንትንም የለኝም። ዋናው ምንድን ነው እንደው ጀስ ምን ያህል ንቀት እንዳለ ነው የሚያሳየው። ይህንን ሁላችንም እንድንገነዘበው ይገባል። በጣም ከባድ የሆነ ንቀት በህብረተሰባችን ላይ በኢትዮጵያዊው ላይ በኢትዮጵያዊነት ላይ ከባድ የሆነ ንቀት እንዳለ ይሰማኛል፣ ይታየኛል። ያ ንቀትም ነው ይህንን እንዲህ አይነት አይን ያወጣ ካለ ሀፍረት ነው ደግሞ ይህንን ባይ ዘ ዌይ እነሱ ምንም የሚያፍሩበት ነገር የለም። በነገራችን ላይ የሚደብቁትም ነገር የለም፣ የሚያፍሩበትም ነገር የለም። ከአላሙዲ የሚመጣ ገንዘብ መሆኑንም የሚደብቁትም ነገር የለም። ከአብነትና ከአላሙዲ ጋር ያላቸውንም እንትን ምንም የሚደብቁትም ነገር የለም። ሶ በግልጽ የሚደረግ ነገር ነው ማለት ነው። ድብቅቆሽ ነገር የለም። ስለዚህ በጣም ግሩም ነው፣ በጣም ጥሩ ነው። ማንነታቸውን ያሳውቃሉ። ኢትዮጵያዊውም ደግሞ በግልጽ ያያቸዋል እንደ ማን እንደሆኑ
እንደ ድሮ በፌዴሬሽን ውስጥ ሆኖ አይ እንደው ምን ይሻላል መቼም ኢትዮጵያዊ ድርጅት ነው መቼስ ምን ይደረግ ተብሎ አገም ጠቀም ያለ አይነት አረማመድ አይኖርም ማለት ነው። በግልጽ ተቀምጧል። በግልጽ ጠላት ነው ወያኔ ነው ጠላት ነው በቃ ይሄ ነው እንግዲህ ጠላት እና ወዳጅ የለየበት ጊዜ ነው ማለት ነው። ይህንን ነው ለማለት የምችለው። እንትኑንም በሄሪቴጁንም በተመለከተ ኢትዮጵያዊ የሆነው ኃይል እንደሚደግፈው ምንም አንዲትም ጠብታ ሀሳብ የለኝም። እንደው ይታለላል የሚል ሀሳብ የለኝም። ዋናው ሄሪቴጁ ስራውን መስራት ይኖርበታል። ስራችንን እንሰራለን። ለህብረተሰባችን የሚያስፈልገውን ነገር ዝግጅት እናቅርባለን ማለት ነው። አመሰግናለሁ። መልካም ሜሮን፣ ቀደም ሲል እንደገለጽሽው ከእንትን ከቡድኖቹ ከተለያዩ ቡድኖች ነው ሁለት ሰው ለሁለት ሰው ነው የአውሮፕላኑንም የሆቴሉንም ሁሉንም ወጪ እንችላለን ብለው ለእንትን ለማለት የፈለጉት። ከዚህ ባሻገር ግን ወደ ሌላው ወደ ህዝቡ ገብተው ህዝቡን የጋበዙበት መንገድ አለ። በዛ ቦታ ላይ እንዲገኝ ያደረጉት ጥሪ አለ። ለህዝቡስ ምን ለማድረግ ህዝቡንስ ሌላውን ማለቴ ነው ሌላውን እንዴት ነው ሆቴል እንደ ቡድን ከቡድኖች ሁለት ሰው እንደ ጠሩት ሁሉ ከህዝቡ ለህዝቡስ ይሄን እናደርግልሃለን ብትመጣ በትራንስፖርት እንችላለን ሆቴል እንችላለን የሚል ቅስቀሳ አካሄደዋል ወይስ እነዛን ከየቡድኑ ሁለት ሰው ብቻ ነው ያደረጉት? እንግዲህ ምንድነው ከየቡድኑ ሁለት ሰው ላኩ ብለው ያው ጥሪ አደረጉ። የሚመልስላቸውም መለሰላቸውም አይመልስላቸውም አልመለሰም። ነገር ግን ቅድም ጠቅሻለሁ ከዛ ውጪ ማለት ከኤስኤፍኤ ውጪ ከፌዴሬሽኑ ውጪ የሆኑ ብዙ ቡድኖች አሉ። ፌዴሬሽኑ ሳይቀበላቸው የኖሩ ማለት ነው። በተለያዩ ምክንያቶች ወይ ጥሩ ተጫዋቾች የላቸውም ወይ በቂ ቦታ ሞልቷል ወይ ብቻ በተለያዩ ምክንያቶች ያልተቀበሏቸው ቡድኖች አሉ። የሰፈር ቡድኖች እንበላቸው ወይ የከተማው ቡድኖች። ለምሳሌ ኖርት ዳኮታ አሁን ከኖርት ዳኮታ ቲም ኦኪ ያለው ብሎ የመጡ ሰዎች ነበሩ። ኖርት ዳኮታ የሚባል ፌዴሬሽን ውስጥ እስከማውቀው ድረስ የለም። እንደዚህ አይነት እንትኖች በጎን የጠሯቸዋሉ ማለት ነው። የጠሯቸዋሉ መጥተዋል አልመጡም? የተወሰኑትም አልመጡም፣ ብዙዎቹም አልመጡም። አንድ 20 ሰው ለነበረ አቃለሁኝ። አንድ 20 ሰው ነበረ እዛ ቦታ ላይ። እነዚህ ሰዎች ቲም ኖሯቸው ነው የመጡት ከፌዴሬሽኑ ውስጥ ውጭ ማለት ነው። እንግዲህ እንትን እንዳይልብን ማለት ነው፣ እንዳይምታታብን። ከፌዴሬሽኑ ውጭ በግለሰብ ዝም ብለው ነው የመጡት ወይ ቲም ኖሯቸው ነው ወይ ደግሞ ካሁን ወዲያ 10 ሺህ በ10 ሺህ ብር ሲሰጣቸው የመንደር ሰዎች ወይ ምናምን አሰባስበው በሜክሲካን ምንም አሰባስበው ምናምን ቲም አለኝ ብለው ሊመጡ ነው? አላውቅም። ግን አንድ 20 ሰዎች ነበሩ። የአርብ ዕለታም ቅዳሜ ዕለታም እንደዚሁ። እና ከዛ በኋላ ደግሞ የአርብና ቅዳሜ ክሎዝድ ሚቲንግ ነበረ። ትላንትና የነበረው ስብሰባ እንደሰማሁት ከሆነ ክፍት አድርገውታል። ክፍት ነበረ። ሰው ስላልመጣላቸው ይሆን አላውቅም ለምን እንደዛ እንደሆነ። ለዚህም ነው አሁን የነገርኳችሁን ኢንፎርሜሽን ላገኝም የቻልኩት። ለሶስት አመት ስቴዲየም እንደተያዘ ለሶስት አመት ትራንስፖርቴሽን ሁሉ እንደሚከፈልላቸው ከተለጣፊው ጋር ከተንካሉ ከተደባለቁ ለሶስት አመት ሆቴል ሀሳብ እንደሌለባቸው ለሶስት አመት ኢንሹራንስ እንደሚከፈልላቸው ይህንን ሁሉ ለማወቅ የቻልኩት እዛ ቦታ የነበረ ሰው ነው ማለት ነው የነገረኝ። ሶ እንግዲህ
ሊኖሩ ይችላሉ ከውጭ መጥተው እንዲሁ ከ አዎ ሊኖሩ ይችላሉ ለጥያቄሽ መልካም ሌላ የተጠየቀ ጥያቄ አለ ይሄውም በቀደም ዕለት በአበበ በለው ሬዲዮ እንዲሁም በኢሳት ላይ የኢስፋና ሰዎች ቀርበው ስሙን ኢስፋና ትክክል ነው ስሙን ግን ስጠራው እኔ እስፋና ነው የሚሉት ብዙ ሰዎች እስፋና ነው የሚሉት እና በእስፋና አንድ ብለው ሰይመውታል አሁን የአላሙዲን ሰዎች በዚህ ይሄ ስሙን በዚህ በመሰየማቸው በህግ ላይ አስጠይቃቸው ይገባል ቢሲሉ የሚል አስተያየት ሰንዝረዋል ያንን ስምን ያህል ህዝቡ ትኩረት ሰጥቶበታል ነው ጥያቄው ያፋል ቀኑ ነው የጠየቀው እንግዲህ አንዱም በጣም እኔ እንደ አንዳንድ ሰዎች ጋር ሲነጋገር በጣም ካበሳጫቸው ነገሮች አንዱ ፕራክቲካሊ ሁሉንም ነገር ነው የሰረቁት ማለት ይቻላል ስሙን ጨምሮ ሎጎውን ጨምሮ tagline-ን getting it mending pulling Ethiopians together or bringing Ethiopians together in the tagline አላችሁ እሱን ጨምሮ እንዶ practically እንዶ ልብል ብሎ ላላየው ወይም ደግሞ እንዶ ምንም እንትን ለሌለው ሰው ያው እስፍና ወይም የሰፈኔ ነው የሚመስለው የሰፈኔ one ነው የተባለው ከዛ በኋላ bringing Ethiopians together soccer and cultural ምናምን እንደዚህ የሚል ነገር ነው እና በጣም እንደው አንድ ነው ይሄ ፍላየራቸው ላይ የወጣው ምን ያለው አንድ ነው የሚመስለው እኔ እንግዲህ ይህንን ህግ አዋቂዎች ቢተቹበት ጥሩ ይመስለኛል ለእኔ በጣም እንደዚህ አይነት ተመሳሳይ የሆነ እንትን ብራንች ማውጣት ትክክል ነው ብያለ አላምንም ሌላው ደግሞ ከስሙና ከሎጎ ከምኑም ባሻገር ምን ይላል ፍላየሩ ላይ 29 ይርዝ ይላል 29 ይርዝ 29 ዓመት ይላል ይኖ ምን ማለት ነው ይሄ ማለት እነዚህ ግለሰቦች ወጥተው ትናንትና ነው organization ያቋቋሙት ኦክቶበር ነው ሜሪላንድ ዋሽንግተን ቨርጂኒያ ኢንኮርፖሬት ያደረጉት እንዴት እዛ ላይ 29 ይርዝ ይላል ያ ማለት ምንድን ነው የኛ የግለሰቦቹ ነበር እሱን ነው እንትን የምናደርገው የሚሉት ነገር ነው ማለት ነው ስለዚህ እኛ ነን የሰፌን እያሉ ነው ማለት ነው እኔ እንደዛ ነው ያንን ፍላየር ስመለከት 29 ይርዝ ይላል 29 ዓመት አንድ አመት ቢሉ ወይም የመጀመሪያው አመታችን ቢሉ ወይ አንድ ነገር ነው ግን 29 ይርዝ ይላል ሶ ዴርፎር ምንድነው በቃ ተለጣፊ ሌላ እኛ ነን የሰፈን እኛ ነን ብለው ነው ያቋቋሙት ማለት ነው እና እነዚህ ግለሰቦች በነገራችን ላይ መስራቾች ናቸው የሰፈን ከመስራቶች ውስጥ ናቸው እነዚህና ያያ ነፍስሪ የሚባሉት ሰዎች ከመስራቶች ውስጥ ናቸው ነገር ግን ይህ የሚያሳየኝ ምንድን ነው ለእኔ የሚሰጠኝ ምልክት የግል የራሳቸው ፕሮፐርቲ አድርገውት ነበር የሚመለከቱት ማለት ነው 29 አመት ብለው ፍላየር ላይ ሲያወጡ ዳት ሚንስ አዲስ በእነሱ አንጎል አዲስ እንትን አይደለም ያቋቋሙት ማለት ነው ይህንን ነው እንትን የምለው እና እንግዲህ ይህ ፌዴሬሽኑ ኦሪጂናል ፌዴሬሽን ተለጣፊው ሳይሆን ፌዴሬሽኑ በዚህ ላይ የህግ እርምጃ ለመውሰድ እኔ በመሀይም አንጎሌ እይታዬ በጣም ሰፊ የሆነ ሜዳ አለው ብዬ አስባለሁ የሚወስዱትን እርምጃ ግን የሚወስዱትን እንትን አላውቅም እነሱ እንግዲህ በአላቸው ኃይል ተማምነዋል ማለት ነው ይሄን ሁሉ የሚያደርጉ ከሆነ ካለምንም እፍረት በህግ የሚያስጠይቅ መሆኑን እንኳን ሳይገነዘቡ ከስም ጀምሮ በዚህ አይነት መልኩ የሚያካሄዱ ከሆነ
عند يتمامنوت خايل الله يتمامنوت أو جنزمنو ما تجمع يتمامنوت كذي باشاعر دعمو الناس كم يجاوين راس باندان رودامو أما كائنات كلن بجنزبن جزوارن بلو كذي كدم بالله تقولم ده تنسوالن دعنا مالتنو الناس كذا بالله بدل ما درجش عندك على شوي آه إنا أهم بكربو ب بتلانت كتلانتوريا يتم كتن بالمكنيات بمدرج ببيت كريستيان أيالي إثيوبيا وين ده تجنون نو بزالي فلاير ند أنتن ده بتناشوف نجرشنا البيع مكيناو ليه سو ومن ده ستاشو ننتا أكتيفستوشو كزيس باشاجر ليان داندو بزالة منورو إثيوبياوي سفونو ماي تارلي اللمنا جنزب ماي جزاو اللمنا አንዱ ካንዱ አንዱ ለምሳሌ ተደልሎ ቢሄድ ሌላውንም የመከስከስ ድል ሊኖረው ይችላል ሌላውንም የመጎተት ድል ሊኖረው ይችላል ይህ እንዳይሆን ያደረጋችሁ ጥንቅስቅ የምታደርጉ ጥንቅስቃሴ አለ ወይ ሜሮ እኛ እንግዲህ እንደተቆርቋሪ ፍጣኖች ተቆርቋሪ ህብረተሰቡ አካሎች ነው ይሄንን እናደርገው ያለ ነው ህብረተሰባችን በደንብ አድርጎ አይኑን እንዲከፍትና ሁኔታውን እንዲመለከት ነው በሰው በግለሰብ ደረጃ ብዙ ሰዎች ነው የምናነጋግረው እነዛም የምናነጋግራቸው ሰዎች ሌሎችን ሰዎች እንዲያነጋግሩ ከዛም ደግሞ የኢሜል ፍርጭቶች በጣም ብዙ የኢሜል ፍርጭቶች እናደርጋለን ከዛም አሁን ዛሬ ለምሳሌ አሁን ከእናንተ ጋር ስነጋገር እናንተ ራሳችሁ ይሄ በነገራችን ላይ ሎስ አንጀለስ ችግር ብቻ አይደለም ተገንዘቡልኝ ይህንን ይሄ በሰሜን አሜሪካ የመጣ ችግር ነው እርግጠኛ ነኝ በአውሮፓም የሚቀጥለው እንትን አውሮፓም እንደሚሄድ ነው ምንም ጥርጥር የለኝም እና አሁን ማረገው አሁን ምገልጽላችሁ ምነግራችሁ ራሱ በዚሁ ምክንያት ነው ይሄ አሁን አንቺ ታመጣሹ ነው መነጋገር ያስፈልጋል ይሄንን ነገር ኤክስፖዝ ማድረግ ያስፈልጋል በየአካባቢያችን እንዲህ አይነቱን ነገር እንዲህ ይሆነ እንዳለ ማስረዳት ያስፈልጋል በተለይ ደግሞ ወጣቶቹ አው ኳስ ተጫዋቾቹ ወጣቶቹ ልጆች ናቸው ብዙም ነገር እንትን አያደርጉም ብዙም ትኩረት አይሰጡም ብዙም አይገባቸውም ኬት በኋላው ምን እንዳለ ምንድን ነው እንዴት ነው ምናምን የሚባለው ነገር ብዙም እንትን የሚሰጡት አይደሉም እና በተለይ በየአካባቢያችን እኛም የምናደርገው ነገር ነው ለየሰውም ለየአካባቢውም ለየግለሰቡም የምንነግረው ነገር ነው በተለይ ለወጣቶቹ ይሄንን ነገር ማስረዳት ያስፈልጋል ምን ከኋላው እንዳለ በገንዘብ በቃ ምንም ሌላ ነገር የለውም ገንዘብ በገንዘብ እንገዛችኋለን በቁጥጥራችን ስር እናደርጋችኋለን ነው ትዝላችሁ እንደሆነ ባለፈው አመት በጣም በቀላሉ እኮ የምንመለከተው ነገር እኮ ነው ይሄንን ባለፈው አመት ዳኛ ብርቱካንን ከተመረጥ ተከለከለች እና ተባለ ኢትዮጵያዊው በጣም ብዙ የሆነ ፕሬሸር አደረገ ከዛ ያንን ሪኮንሲደር አደረጉና እንደገና ጋበዟት ማለት ነው እንደገና ስትከለከል $300,000 ባንካቸው ውስጥ ገባ የፌዴሬሽኑ ባንክ ውስጥ ካላሙዲ ማለት ነው ባንክ ውስጥ ገባና አሁን ፕሬሸሩ ሲበዛ ከኢትዮጵያዊው ከስደተኛው ህብረተሰብ ፕሬሸሩ ሲበዛ ሪኮንሲደር አደረጉና ዳኛ ብርቱካንን መልሰው ጋበዙ ማለት ነው የክብር እንግዳ ትሆናለች ብለው ጋበዙ ማለት ነው ያን ጊዜ የሰጣችሁን ገንዘብ አምጡ ተብሎ በስንት አይነት ልመና በስንት አይነት ፍርድ ቤት ወስዳችኋለሁ ተባለ ማነው ጠበቃ ተላከ እንትን አለባቸው የአላሙዲ እንትን ማለት ነው ገንዘባችንን አምጡ የሰጠናችሁን ገንዘብ አምጡ አስታውሳለሁ ተከታተል ነበር እንቀሳለሁ
አዎ ታስታውሳላችሁ በስንት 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 ጣጣ ነው በስንት ጣጣ ነው እንደውም አትላንታም ይደረገው ሁሉ ይቀራል በሚል የተባለም በቃ በጣም በጣም አስቸጋሪ ሁኔታ ውስጥ ነው የገቡት የነበረው ለማንኛውም ወዲህ ተባለ ወዲያ ተባለ ቀረ ብቻ ያው ሁሉ እንትን ቀረ ማለት ነው ለማስፈራራት እናንት ለማለት በገንዘቤ እንደፈለጋችሁ አደርጋችኋለሁ ፈልጋችሁ ስፈልግ ሰጣችኋለሁ ስፈልጋም ጥላችኋለሁ እኔ ያልኳችሁን ነው እንትን ማለት ያለባችሁ የሚለው ነገር ነው አሁን ይሄንን ያመጣሁበት ምክንያት ምንድነው ዋናው ነገር ምንድነው በገንዘብ ተገስቶ ምንም አይነት independence እና በራስ የመነቃነቅ በራስ እንትን የማለት ነገር አይደለም ይሄ የስፖርትም አይደለም ዋናው ነገር ምንድነው አላሙዲ የሚያራምደው የሱ ክለብ ነው የሚሆነው ማለት የሱ ክለብ ያብነትና የአላሙዲ ክለብ ክለብ ነው የሚፈልጉትን ያመጣሉ የሚፈልጉትን እንትን ይላሉ መለስ ዜናዊን ያመጣሉ ስዩም መስፍንን ያመጣሉ በረከት ስምኦንን ያመጣሉ ይሄንን ፖለቲካ ለመጫወት የተዘጋጀ መድረክ ነው ትበላላችሁ ትጠጣላችሁ የምትፈልጉት ነገር ሁሉ ይሰጣችኋል ከዛ በኋላ በእኔ ቁጥጥር ስር ነው ያላችሁት ነው እንትኑ እና በዛ መልክ ነው ይሄንን ማስረዳት ያስፈልጋል ማስረዳት ለሁሉም በየአካባቢያችን ያሉ ስፖርት ክበቦችም ይሆኑ ግለሰቦችም ይሆኑ ወጣቶችም ይሆኑ በየአካባቢያችን ይሄንን ነገር መወያያ አርዕስት ማድረግ መቻል አለብን ይሄ ኢትዮጵያዊነት ኩራታችን ነው በቃ ኩራታችን እንደው ሰው መሆናችን ነው የተናቀው እኔ በዛ መልክ ነው መመለከተው እንዴት አይነት ከባድ የሆነ ንቀት ነው በቃ ንቀት በዚህ መልኩ ማስረዳት አስፈላጊ ነው ለማለት ነው ታንኪዩ አመሰግናለሁ ሜሮን ትክክል ነሽ ለነገሩ እኮ በነገሩ የኳስ ጨዋታ የስፖርት ሆነ እንጂ ወያኔች እኮ በዲያስፖራ ያለው ከመጪው ባሻገር ምንም የሚሰራው የለምና ደግሞ ጥቂቶች ወዳም ሆነው የነሱ አሽከሮች ስለሆኑ እኔ እስከሚገባኝ ድረስ በዲያስፖራው የሚገኘውንም ኢትዮጵያዊ በእነሱ ቁጥጥር ስር ለማድረግና የነሱ የፖለቲካ አራማጅ ለማድረግ የተነሱ ነው የሚመስለው በገንዘብ ኃይል ማለት ነው ተከክል ምንም እንደው ምንም የሚያወላዳ ነገር አይደለም ምንም በጣም ግልጽ የሆነ እንደው ምንም ብሽታም የለውም በቃ ምንም ብሽታ የሌለው ነገር ነው ቅድም እንደገለጽኩት እነሱም የሚያፍሩበትም ነገር አይደለም ከወያኔ ማን ነው ከአላሙዲ ፋይናንስ እንደሚያደርጋቸው በግልጽ በኩራት የሚናገሩት ነገር ነው በኩራት እኮ እንግዲህ እኔ እከሌ ከከሌ ተብሎ ተለይቶ ይሄ የሱን የሚመለከተው እሱን ነው የሚመለከተው ሳይሆን እያንዳንዱ በዲያስፖራው የሚገኘው ኢትዮጵያዊ ሁሉ ትኩረት ሰጥቶ ይሄን ነገር ማውገዝና ወግዱ ብሎ መነሳት እንዳለበት ነው እኔ እስከሚገባኝ ድረስ የስፖርት ጉዳይ አይደለም ይሄ በግልጽ የታወቀ ነው ምንዋን ባለቤቷን የተማመነች በግ ጅራቷን ውጪ ታሳድራለች እንደሚባለው ሁሉ በነዚህ በአብነት አማካይነት የሚካሄደው የስፖርት ጉዳይ አይደለም የዲያስፖራ የሚገኘውን በእነሱ ቁጥጥር ስር ለማዋል ቆርጠው የተነሱበት አላማና ዘዴ እንደሆነ በግልጽ መታወቅ አለበት በእኔ አመለካከት እንደዛ ነው ይሄ የሜሮን ጉዳይ አይደለም ወይ የሎስ አንጀለስ ወይም የጥቂት አካባቢዎች ብቻ ሳይሆን በአጠቃላይ በዲያስፖራ የሚገኝ ሁሉ ኢትዮጵያዊ መነሳት አለበት ባይ ነኝ እኔ ይሄን ነው የምረዳው ኦኬ ምን መደረግ አለበት የሚለው ነገር አንድ መጀመሪያ አሁን ወደ ተነሳውም ነጥብ ይወስደናል ግን በደንብ ግልጽ ሆኖ እንዲታየን ያስፈልጋል ግልጽ ሆኖ እንዲታየን የሚያስፈልገው ነገር ወያኔ በምንም መልኩ ይሄ ውጭ ያለውን ኃይል ከተኛውን አካል ዳስፖራ የሚባለውን በቁጥጥሩ ስር ማስገባት
አለብኝ ብሎ ተነስቷል። እንግዲህ መጀመሪያ ካልኩት ጋር ያለ ነገር ነው። ይሄንንም ለማድረግ የራሱ ራሱን የቻለ በሚኒስተር ቢሮ በጠቅላይ ሚኒስተሩ ቢሮ ስር ያለ ዲቪዥን በደንብ ባጀት ያለው ብዙ ሚሊዮን ብር የወጣለት ባጀት አለ። በምንም መልኩ ነው ያንን ማድረግ አለብን ብለው እቅድ ያወጡት። ይሄ የዛሬ 5 ዓመት የወጣው ታውቃላችሁ፣ በሁላችንም የደረሰን ነገር ነው። ከዛ በኋላ ደግሞ በቅርብ ጊዜ አንድ 6 ወር ወይም ከዛም ቀደም ብሎ ሊሆን ይችላል፣ አንድ አመት ይሆናል፣ ያንን ሪፋይን አድርገው ባጀት ተመድቦለት አት ኤኒ ኮስት በምንም መልኩ ዳያስፖራው በቁጥጥር ስር መሆን አለበት። በቤተክርስቲያን፣ በኮሚኒቲ ቤስድ ኦርጋናይዜሽኖች፣ በስፖርት ኦርጋናይዜሽኖች ባሉ ስብስቦች ውስጥ ሁሉ ወይ ገብቶ በቁጥጥር ስር ማዋል ወይም ደግሞ እንዲከፈል ማድረግ ወይም ደግሞ እንዲፈርስ ማድረግ። እነዚህ ናቸው እንትኖቹ። በጣም ብዙ ሰዎች ደሞዝ የሚከፈላቸው ከመንግስት ባጀት ተመድቦላቸው ደሞዝ የሚከፈላቸው ለዚሁ ጉዳይ ወደ ውጭ ሀገር፣ ወደ ኖርት አሜሪካም ወደ አውሮፓም የመጡ ሰዎች አሉ። እና ይሄ በትልቅ ደረጃ በመንግስት ደረጃ የተያዘ ጉዳይ ነው ማለት ነው። ስለዚህ ይህንን እንዴት ነው ምንድን ነው ማድረግ የሚቻለው የሚለው ነገር አለ። መጀመሪያ በደንብ ግንዛቤ እንዲኖረን ያስፈልጋል። ግንዛቤ እንዲኖረን ያስፈልጋል። በየከተማችን የሚሆነውን ነገር ማየት፣ ነቅተን መጠበቅ አይደለም መሳተፍ። በየትኛውም የኮሚኒቲ ስብስብ ውስጥ ቤተክርስቲያን ሆነ የኮሚኒቲ ሴንተር ሆነ የስፖርት ተቋም ሆነ ኢትዮጵያውያኖች ኢትዮጵያዊ ነን የምንለው ለፍትህ ለነጻነት የምንታገል ሁሉ መሳተፍ ይኖርብናል። ትግል ከራስ ከቤት ነው የሚጀምረው። መጥተዋል፣ ቤታችን መጥተዋል፣ ቤታችን እያንኳኩ ነው። ለመግባትም ደግሞ በጣም እየተጋፉ ናቸው ያላቸው ያሉት። ገንዘብ አላቸው፣ ገንዘብ እየረጩ ነው። እኛ ምንድን ያለን? እውነት ከኛ ጋር ፍቅር አለን፣ እውነት አለን። ያንን ደግሞ ምን ያህል ገንዘብ ቢፈስ ምን ያህል እንትን ቢኖር እውነት አሸናፊ ነው። ምንጊዜም እውነት አይመስለንም፣ ግን ነው እውነት ሁልጊዜ አሸናፊ ነው። ዋናው ግን ያ እውነት እንዲወጣ ትግል ማድረግ አስፈላጊ ነው። መናገር አስፈላጊ ነው። ኤክስፖዝ ማድረግ አስፈላጊ ነው። ወይ ጉድ ወይ ጉድ ብሎ ብቻ አይደለም ዝም ማለት፣ የሚሆነውን ነገር እንደሚሆነው አድርጎ መናገር ማሳወቅ፣ ላልሰማው ማሰማት፣ ወረቀትም ከሆነ ወረቀት መጻፍ፣ በንግግርም ከሆነ በንግግር መወያየት። ለምሳሌ አሁን እዚህ ይሄ ያላችሁ ስብስብ ከረንት አፌርስ በጣም ግሩም የሆነ ኮሚኒቲ ነው። እያንዳንዳችሁ በየቤታችሁ አንድ አትሊስት ሚኒመም አንድ ሰው ይኖራል። እናንተ የምትቁትን ነገር እርስ በርሳችሁ ተነጋግራችሁ፣ እርስ በርሳችሁ ተወያይታችሁ ይሄ ሁኔታ ግልጽ ሆኖ ከታያችሁ በኋላ ወደ እናንተ ደግሞ ወዳለው ኮሚኒቲ ደግሞ ወስዶ ደግሞ ያንን ኢንፎርሜሽን እዚህ የምትነጋገሩበትን ቤታችሁ የምትነጋገሩበትን ወደ ጓደኞቻችሁ፣ ወደ ቤተሰቦቻችሁ፣ ወደ የምታውቁት ሰው ደግሞ የማስተላለፍ ኃላፊነት አለ። በየኮሚኒቲው ሰንተሩ፣ በየቤተ ክርስቲያኑ መሳተፍ እና እንዲህ አይነቶቹ ነገሮች እንዳይሆኑ መታገልና መግፋት አስፈላጊ ነገር ነው። መግፋት አለብን። በተለያየ መንገድ ኢንቨስትመንት ይላሉ፣ ቤተ ክርስቲያን ይላሉ፣ ኮሚኒቲ ይላሉ፣ ተለጣፊ ያቆማሉ፣ እንትን ይላሉ። የማይደረገው ነገር የለም። ይሄንን ነገር መከታተል
يجد يلال يجد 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 يلال هذا بلذة مورا راتشنا سليديوبيا سننازن سنالكس سنقوج أتقراتشنا اللون أقر يعمل تانيكي كقول ناتشني يا فتلك يمهيد شانس عنه زمك عنه وحالتنا زمك عنه نكتن إن النقر بس تصمم من نكبله عيد اللم بلن كالقفان مالتنا كالقفان we have to push back سلاجت عاسفل لقم تصفامو قرد عاسفل لقم لذينو تقلية تبعلو بتالي قمو لنقر قافيل نو يبالا لعيد اللم جلمو دكتك كميلو لذيهم يوان عالي انتنم من عدر ميلي اندو بتلاعي من قد من ملكتو تصفام يسقرطو ميمسلو نقروتش قن تصفام وقرط عني كلم يا هزب لسانو يتزقى هزب مرتوني تنفقى هزب تجمع يلي لو حزب يتأثر يتنقل عطا يموت ميموت حزب يدنيا عنهم يعيو ودنيا عنهم يعيو سلزي ما تقتل يقدنهم ميلو ما تقتل يقدنهم ميلو اندي عينة توتونا قروتش اندي ميمتونا قروتش اندوم يبلد من نفسهم نقرش نحشو اللخ وستمي قطون نقرش نحشو يا اللخ دقمو يسرع اللخ انديوان يحصل لكال وده تقواروي اللخ تقوار من فتسمدت اللخ انديوان يحصل لكال اني اندو قدر عملو يندن دات شخون قدر عملاتشو بيكتا ماتشو بمتنورو بطبوتا بس عم تساتفو ينورتشو بريتكستان تساتفو بكوهنيتي تساتفو بقدر تساتفو الناس فلقوت النقروش نكتب لاتشو ينكا تساتفو زب مقوم على اللباتشو لكوهنيتي عالتشو ونين ملو النا اندي عينتو تشو نقروش بميمة طبت كذي مبلم عينت عن نكلم عن نكبلم عيهون بميل مرينت مسقط على اللبات لمن تقلصو ميتاياتو انان تاناتو انان ابزان يو هزب انان تامتاو قطن ياهل عاو قم الانفورميشن هم يلوم لياجين يمم عيسا لقم سنسام نام مادية من المادر كوبزون اقال اللي سلزي يهيه كومينيتياتو مريوج مهون مجحال على اللباتو كلاتو ميان دانداتو بزينو زب مقوم من نتشلو لما لكنو فتنبا الأمر ما مسنقنو لسلطاتشو انجزي ويعي لسلطاتش انجزي لهم لولاتشوهم فكري لأتنان تقارنو برتو انبرتال عالفين نمسنقنا لهم بتام نمسنقنا لن ميرون كلب نمسنقنا لن بكر بودك مون نقنانيا لن استي من درجة لين تدرس يزي سبورتو قداي يا ايمانو تو قداي نكوان استي يون በስፖርቱ ጉዳይ እንገናኛለን አመሰግናለሁ በጣም አመሰግናለሁ ደና ደሪልኝ ደና ደሪ ይድረስ ለኢትዮጵያው ማፊያ ይላል ሰዓት ልጅ ጀምር እጅን ከኢትዮጵያ ላይ አንሳ ላይናቾ ቀለም የተጠየፉትን ያስደብደባሉ ያሳስራሉ ያስገድላሉ በህግ አራዊት ስለሚተዳደሩ የረገጡት ቦታ ሁሉ ወንጀል ይዘራበታል ኑሮ የገረፋቸው ምስኪኖች ለወንጀላቸው መሳሪያ ያደርጓቸዋል የሚፈጽሙት ወንጀል ሲታወቅ የሰሩትን ወንጀል ደብዛ ለማጥፋት ወንጀል የፈጸሙትን እንደ ሸቀጥ ይወረውሯቸዋል ዱባይ ሱዳን ኬንያ አሜሪካ የተወረወሩ ምስኪኖች ጥቂት አይደሉም አራዊትነት ስለተጠናወታቸውና የተጠቀሙበት ወንጀል ዳር ስለሚያናውጣቸው ፍረፍት ይላቸው ወንጀል ብዛት የነተበው ማንነታቸው ለመሸፈን ያልደከሙበትን ብር ከኛው ወስደው ይረጫሉ በኢንቨስትመንትስም ያገር ቆዳ ይገፋሉ ሳያለሙ ዓለም ማል
እያሉ በቅጥረኞቻቸው አማካኝነት ከበር ያስደልቃሉ። በከርሰም አርቲስቶች የተወሰዱ በህዝብና በአገር ሀብት ይሳለቃሉ። እዳ አናቱ ላይ የሚጮሁበት ህንፃ ውስጥ ተቀምጠው አልኮል እየተራጩ በደሃ ህዝቦች ሀብት ይዛበታሉ። የሀገሪቱን ሀብት ለጠቅላይ የሚጫወቱበትን የሸፍጥ እቅድ ያወጣሉ። እቅዱን ተግባራዊ ለማድረግ ሲነሱ የሚቃወሟቸውን የሚያጋልጧቸውን ይሰብራሉ፣ ያሰብራሉ። ቅጥረኞች መልምለው ያስወግዳሉ። እንደፈለጋቸው የሚነዷቸውን በሽርክና አብረዋቸው በሚሰሩ ባለስልጣናት አማካኝነት ዜጎችን ያሸማግጣሉ። ለዚህ ሁሉ ተግባር አስፈጻሚ ስለ አስፈጻሚው እርምና ወንጀል የነፋው ሰውነቱን በግፍ ያበጠ የወንጀሎች ሁሉ አባት ማሪዮ ፑዞ ነው። የኢትዮጵያ ማሪዮ ፑዞ። ማፊያዎቹ የራሳቸውና በስውር የሚደግሟቸው በአየር የሚያሰራጫቸውና በህትመት የሚያዘጋጁ ኢትዮጵያ ለዘላለም ትኖር እያሉ የሚምሉ መገናኛዎች አሏቸው። እንዳስፈላጊነቱ የመንግስት መገናኛዎችን በትዕዛዝና በመደለያ ይጠቀማሉ። የራሳቸው ሴኩሪቲ ማሰልጠኛ ማዕከልም ባለቤት ናቸው። የሴቶች ቀን፣ የውሽሞች ቀን፣ የህፃናት ቀን በሚል የበርካቶችን ክብር ይገፋሉ። በየትኛውም የሀገሪቱ ተቋማት ቅድሚያ ተጠቃሚ ናቸው። በህግ አይጠየቁም፣ አይከሰሱም፣ ቢከሰሱም ህግ አይጸናባቸውም፣ አይታሰሩም። በጥቅሉ ገንዘብ ሲናገር ፍትህ ጸጥ ይላል የሚለውን ብሂል በተግባር ያሳዩ ዱርዮች ናቸው። የፈለጉትን ለማድረግ ከሀገሪቱ ባንክ በብድር የሚወጣውን ብር በፌስታል ስለሚያከፋፍሉ ፌስታል የሚል ስም ሰጥቷቸዋል። በቁጥራቸው ስር መዋል ያለበትን ባለስልጣን ሚስት በከፍተኛ ደሞዝ ቀጥረው ዘመናዊ መኪና ይሸልማሉ። ኢትዮጵያ የወደቀችው እንዲህ እነዚህ እጅ ላይ ነው። ማሪዮ ፑዞ። የዚህ ጽሑፍ ዋና ዓላማ የተለየ በመሆኑ ስለ አራዊት በርካታ ማስረጃ ቢኖረኝም ለዛሬ አላቀርበውም። አራዊት ራሱ ግን ታሪኩን በመናዘዝ በጊዜ የበደላቸውን ይቅርታ ጠይቆ ድራፍቱን እየቸረቸረ የሰላም ኑሮውን እንዲቀጥል እመክረዋለሁ። ሌሎች ሳሩን አይቶ ገደል እንደገባው በሬ ወደ ወንጀል ማህበር ከመቀላቀላቸው በፊት ለራሳቸውም ልጓም እንዲያበጁ ልመክራቸው እወዳለሁ። ምክንያቱም የአራዊትም ሆነ የአብነት ጉዳይ ገና ያልተዘጋ ፋይል በመሆኑ ነው። ነባር የኢህአዴግ ሰዎችና ራሱ ኢህአዴግ አብነት ዛሬ ላይ ታች የሚልበትን ምክንያት ያውቁታል። በ1997 ምርጫ ሼክ መሐመድ ሁሴን አላሙዲ የንቧን ካኒቴራ ሲለብሱ አቶ አብነት ካኒቴራዋን እንደወረወራትና እኔ ሞአንበሳ ነኝ ማለቱን መቼም ቢሆን እነ አቶ በረከት እንደማይረሷት ስለሚያውቅ የፖለቲካ ስራውን ዱካ እየተከታተለ ውለታ ለማስቀመጥ ሲባትት ሌሎች በሽርፍራፊ ሳንቲም የዚህ አጀንዳ አስፈጻሚ መሆናቸው ያሳዝነኛል። እናም በቂመኛነቱ ወደር የሌለው ኢህአዴግ ሲነሽጠው ወይም ሲደብረው ፋይሉ እንደሚከፍተው ጥርጥር የለው። ይህን አራዊትም አቶ አብነት ራሳቸውና በሌላ በኩል ጉዳዩን የሚከታተሉት የህግ ሰዎች ያውቁታል፣ ያሰፈሰፉም አሉ። ስለ ቅዱስ ጊዮርጊስ ካነሳው አንድ ነገር ልበልና ወደ ዋናው ጉዳይ ላምራ። ለመሆኑ ቅዱስ ጊዮርጊስ ስንት ብር ተሸጠ? እንዴት ተሸጠ? የደጋፊዎች ማህበር ብለው ሲንከላወሱ የነበሩት የዛሬው የሸራተን ተሞሻሪዎችና የተባበሯቸው ቅዱስ ጊዮርጊስን ያስበላችሁትና የህዝብ ድጋፍና ሞራሉን ተገፎ ግራጫ እንዲሆን የተማማላችሁት እንዴት ነው? የተራቦራው ሙሩቅ የዛሬው ባለሀብት ባይነገረንም እንደ እንግዳ ተመጣችሁ የተወረወራችሁት ለምን አትናገሩ? እንዳገዳ ተመጣችሁ የተወራወራችሁት ለምን አትናገሩ? እናንተ ባትናገሩም እኔ ጀምሬዋለሁና አግፋበታለሁ። እነ እያያ ሰብስቤ ያ ማሊያ አነገሳችሁ እንጂ እናንተ እኮ ተራና ተራ ነበራችሁ። ስማችሁ የገነነው በዚያ የከበረ ማሊያ መሆኑን ትዘነጉት ይሆን? አባትንና እናትን የመዘንጋት ያህል ነውና አይታሰብም። አብነት ይቅደም፣ ኢትዮጵያ ትውደም። ይህ አዝማች የተዘፈነው በማይጠግቡት የቡና ደጋፊዎች አማካኝነት
በአዲስ አበባ ስታዲየም ውስጥ ነበር። ምንድነው መሸበር በሆነው ባልሆነው ክብርን ለመንጠቅ አርፎ መቀመጥ ነው። የዛሬውን አድርገውና ባስቴር ዜማ የቡና ደጋፊዎች ለአቶ አብነት የሚያዜሙት ዜማ ነው። ክብረነኮቹን የጾታ ግጥሞች እና ስድቦች ሳካትት ጥብስና ድራፍት ጠግቦ የሚመጡት የቅዱስ ጊዮርጊስ ደጋፊዎች መልስ ይመልሳሉ። አንተዬ አንተን ያለውን በሳንጃውዱ አብነት አንተን ያለውን አንተን ያለ ማን ነው ሰው ነገረኛ ነው ይላሉ ቡናዎች ይመልሳሉ። አፍንጫቸውን ይዙና አቤት አተላ አምቡላ አምቡላ ይሳደባሉ። ይህ ቀላል አልነበረ፣ ቀልድም አይደለም። እኔም ያነሳሁት ያለ ምክንያት አይደለም። አብነት ሸራተን ያለው ወንበሩ ሲነቃነቅበት የኢትዮጵያ እግር ኳስ ፌዴሬሽን አመራር የነበሩትንና ሸራተን ውስጥ በተቀነባበረ ሴራ ወደ ስልጣን እንዲመጡ የተደረጉትን ዶክተር አሸብርን ለማስወገድ ዘመቻ ጀመረ። ዘመቻው በተጀመረ ማግስት ፊፋ ማስጠንቀቂያ ላከ። ጣልቃ ገብነቱ ካልቆመ ኢትዮጵያን ድጋሜ አግዳለሁ አለ። አስገራሚው ድራማ የተጀመረው እዚህ ላይ ነው። ዶክተር አሸብርና አብነት ሽርክ በነበሩበት ወቅት ኢትዮጵያ ቡና ላይ በተፈጸሙ በርካታ ህገወጥ ተግባራት የተነሳ የቡና አመራሮችና አብነት ክፉኛ ጸብ ውስጥ ገብተው ነበር። አብነት ይህንን ልዩነት ለመቀየርና ሰፊ ደጋፊ ያለውን ቡናን በእጁ ለማስገባት አንድ የሲቪል ሰርቪስ መምህር ወይም ዶክተር አሸብር ቅርብ ሰው ዘዴ እንዲዘይድ አደረጉ። ሌሎችም ዛሬ አድፍጠው የተቀመጡ ተካተቱ። አመፁ ህዝባዊ ወይም የክለቦች ሁሉ እንዲመስል የፕሪሚየር ሊግና የብሔራዊ ሊግ ክለብ ፕሬዝዳንቶች ወጥመድ ውስጥ እንዲገቡ ተደረገ። ለእያንዳንዳቸው አበል ተብሎ 50 ሺህ ብር ተሰጠ። የክልል ክለቦች ከጠቅላይ ሚኒስቴር ቢሮ በአንድ ወዳደር አማካኝነት ስልክ እየተደወለላቸው አብነት ይቅደም ኢትዮጵያ ትውደም መፈክር እያሰሙ አብነትን እንዲቀላቀሉ ታዘዙ። የገንዘብ ችግር የሌለባቸው የቡና አመራሮች በዚህ መልኩ የሚደፈሩ አልሆኑ። ሁሉም ሀብታሞች በመሆናቸውና ክለቡ ከመንግስት መዋቅር የራቀ አደረጃጀት ስላለው አቶ አብነት ቡናን የመቋጠር ስልቱ ከሸፈ። አዲስ አበባ ዩኒቨርሲቲ ቅጥር ግቢ ውስጥ ተማሪዎችን ሲያስለቅም የነበረ አንድ ሰላይ ባቀረበው ፕሮፖዛል መሰረት የቡና አመራሮች ቅንጅቶች ናቸው ተብለው ተወነጀሉ። ቡና የቅንጅት መሸሸጊያ ዋሻ ተብሎ ተፈረጀ። የክለቡ አመራሮች በወቅቱ የግብርናና ገጠር ልማት ሚኒስቴር በነበሩትና በዚሁ ኃላፊነታቸው መሰረት የቡና ስፖርት ማህበር የበላይ ጠባቂ ለነበሩት አቶ አዲሱ ለገሰ የጻፉት ደብዳቤ ልብ የሚሰብር ህሊናን የሚፈታተን እንደነበር የምናውቅ እናውቀዋለን። የተለያዩ መገናኛዎችን በወቅቱ አቅርበውታል። ከጭንቀትና የጋራ ጠላትን ለማስወገድ በሚል ኢትዮጵያ ቡና አብነትን ሳይሆን በገንዘብ ተደልለው ላመጹት ክለቦች የፌዴሬሽኑ ፕሬዝዳንት መነሳት አለባቸው ሲል ድጋፉን ሰጠ። አብነት የፈረጀው የዶክተር አሸብርና የአብነት ግብግብ አገር አሳግዶ መጨረሻ ላይ ዶክተር አሸብር ራሳቸውን አገለሉና በአብነት አሸናፊነት ተጠናቀቀ። አብነት ቀደመ። አዲስ አመራር ተሰየመ። የአብነት የህግ አማካሪ የሚባሉትን ጨምሮ ስብሰባ ሲያደርጉ ከመወሰኑ በፊት መጀመሪያ አብነት ይጠየቅ ማለት ጀመሩ። በፌዴሬሽኑ ማህተም ስር አብነት ታተመ። ፌዴሬሽኑን በሞባይል እና በተላላኪ መምራት ጀመረ። አብነት ማለት የአላሙዲ ቀኝ እጅና ተላላኪ ነው። አራዊትና ሰው እየታገሉ እንደሚዝናኑ ድራጎኖች አብነት ክቡር ትሪቡን ተቀምጦ ፌዴራል ፖሊስ የቡና ደጋፊዎችን እግሩ ስር እያመጡ ይቀጠቅጡለት ጀመር። መሬት እያንደባለሉ ይሰባብሩለት ጀመር። በትርኢቱ እየተዝናናና ግራ ቀኙን እየተመለከተ በኩራት ጉንጩን እያሻሸ ሲያሽካካ ከሱ በላይ ታላቅ ሰው ያለ አይመስለውም ነበር። አንድ ወንበር የማይበቃቸው ዘበኞች ከኋላ ሲከታተሉት ሳያስበው የገነባው እኔም ትልቅ ነኝ አባዜ ዛሬም አሜሪካን ድረስ በመምጣት ሌላ ተመሳሳይ ሹምሽር ለማከናወን አደፋፍሮታል። በዋናነት ግን ውለታ ልስራ፣ የተከፈተውን ፋይል ዝጉልኝ ነው። በስፖርት ስም ዲያስፖራውን እንቋጥራለን፣ ከህዝብ ልጆች ይልቅ በኢትዮጵያውያን የስፖርት በዓል ላይ እነ በረከት፣ እነ ልደቱ፣ እነ አራዊት የክብር እንግዳ ይሆናሉ።
ኢሃዲግን ና ፍልስፍናው መሪ መፈክር ይደረጋል የሚል ባዶ ቅዠት ነው። በሰሜን አሜሪካም አብነት ይንገስ ኢትዮጵያዊነት ይከበር ይዘመር ላለፉት 30 አመታት ክብሩን ጠብቆ የኖረው የሰሜን አሜሪካ ስፖርት ፌዴሬሽን ከባለቤቶቹ ለመንጠቅ ሎስ አንጀለስ የተደገሰው ድግስ በአገር ቤት ከተፈጸመው አስነዋሪ ተግባር ጋር ተመሳሳይ ሆነብኝ። ዲሲን ዘሎ ሎስ አንጀለስ የተደገሰው ድግስ በበራሪ ጽሑፍ እየተጎረጎረ የኖረውን ፌዴሬሽን ለመብላት ዝግጅት እየተደረገበት ጥቂት ባንዳዎች ያሰለፉ የኩዴታ ድራማ ለማከናወን ኢንቨስት የተደረገበትና የኢትዮጵያውያንን ክብር አዝምሞ በመጣን አብነት ለኢሃዲግ ውለታ ለማስቀመጥ ይመቸው ዘንድ የሚነግስበት እንዲሆን የሚያስችል ነው። ባለፈው አመት ኦክቶበር ላይ በተካሄደ ስብሰባ ወይዘሪት ብርቱካን ሚደቅሳ የአመቱ እንግዳ እንድትሆን ሙሉ ለሙሉ ሊባል በሚችል ድምፅ መመረጧን ተከትሎ የተጀመረው የፌዴሬሽኑን የማምከን አሊያም ለሁለት ሰንጥቆ በተለጣፊ አመራሮች እንዲተዳደር ለማድረግ የተጀመረው ርብርቦች ፍጻሜ እንዲያገኝ ሎስ አንጀለስ የተጠራውን ስብሰባ መደገፍና መቀላቀል ታሪካዊ ውርደትና የወንጀለኞች ካምፕ በፈቃደኝነት የመቀላቀል ይሆናል። ለመደለያ ክለቦች 10,000 ዶላር በነፍስ ወከፍ ተረጭቷል። ይህንኑ እንዲያስፈጽሙ ለተመለመሉ አፈንጋጮች ከ2 ሚሊዮን ዶላር በላይ የሥራ ማስኬጃ በጀት ተመድቧል። ትናንት አቶ በረከት የጻፉትን የሁለት ምርጫዎች ወግ የተሰኘ በደም የታጠቡበትን ምርጫ ዲሞክራሲያዊ አስመስለው ውስኪ እየተራጩ ያስመረቁትን የስላቅ መጽሐፍ ስፖንሰር ሆኖ ያሳተመ ሰው እንዴት በነጻዋ ምድር አሜሪካ ሊደንስ ወሰደ? የዚህ ጽሑፍ አቅራቢ ነው። ወይዘሪ ብርቱካን ለምን እንግዳ ሆነች የሚል አይናቸው የደማ ባንዳዎች በስደት የምትኖርበት ነጻ ምድር ድረስ በመምጣት ቅርስን ሲቀሙ እንዴት ያስችልሃል? ህብረ ቀለምን ጥላሸት ቀብተው ሊበትኑ ሲነሱ እንዴት ዝም ትላለህ? አንተ የህዝብ ልጅ፣ እናንተ የከበረ መለያ ውስጥ ህዝብ ያነገሳችሁ የህዝብ ልጆች ስለምን ህሊናችሁን ትሸፍጣላችሁ? ስለምንስ የሚያምረውን ስብናችሁን በኮብራና በጌጥ ጥበብ በሚመስል አራዊት ለመተካት ትስማማላችሁ? ባልተዘጋ የነፍስና የደም ፋይል ውስጥ ተነግራችሁ የህዝብ ሀብታችሁን ስለምን አራግፋችሁ ገደል ትከቱታላችሁ? ወገኖቻችሁ ምን ነፈጓችሁ? ምን አጎደሉባችሁ? ነገ ተጠቅመው ሊጥሉ የሚቀበልን ህዝብ ከድሃ ማሪው ፍዞ የጡት አባት ለማደግ እንዴት ትወስናል? ስማችሁን ዘርዝሬ በንጹህና እንድትኖሩ ብማጽናችሁ ደስ ባለኝ ነበር፣ ግን አላደረግኩትም። ያም ሆነ ይህ መልእክቴ ስም ባይኖረውም ግብሩ እየታየ ብስራቴ ይህንን ክፉ ወጥመድ እንድትሸሹት ነው፣ እንድትጠየፉት ነው። እርምጃችሁን ወንፊት እንዳያደርገው ነው። ተደላድዬና ታምራቴን ለማለት እጓጓለሁ። ይቅርታ፣ ተድላዬና ታምራቴን ለማለት እጓጓለሁ። የአገሬን ክብር ስታስቀድሙ ማየት ይሻላል። የህዝብ ሀብት ናችሁና ወደ ጎተራችሁ ተመለሱ። ባዶ ቤት የሰው ድምፅ ናፍቋት ለአመታት የታሸገባት ውድ የኢትዮጵያ ልጅ ክብር ማግኘቷ ምን ጎዳችሁ? ምን አስቀየማችሁ? ለዚህ ክብር ብርቱካን አትመጥንም የሚል መከራከሪያ ካላችሁ እንስማ። በሰለጠነ መንገድ እንወያይ። በድምፅ ብልጫ መበላለጥና ለአብላጫ ውሳኔ መገዛት ያለንም ወደፊትም የሚኖር መርህ ነው። በድምፅ ሲበለጡ ከመቀበል ይልቅ የማፈንገጥና ዓላማንና መሰረትን ለማሸርሸር የሚደረግ የባንዳነት አመፅ ትልቅ አያሰኝም፣ ተቀባይነትም የለው። ብርቱካንን ከመሰሉ የጸዳ ህሊና፣ የወገን ፍቅር፣ የህዝቦች ነፃ መሆን ከሚያንገበግባቸው ምርጥ ኢትዮጵያውያን ጋር ግብግብ ለመቅጠም በተወጠነው ወጥመድ ውስጥ እንድትገቡና በደም የተጨማለቁ አራዊቶች ነፃ ለማውጣት የሚደረገውን እንድትቀላቀሉ በስኳር የተለወሰ መርዝ በመላስ ላይ ያላችሁ ህዝብና ክብር ይሻላልና እረፉ። ክብራችንን አታዝምሙ። ላይቻላችሁ ከእርም ጋር ተነካክታችሁ ቀሪ ጊዜያችሁን በመሳቀቅ ከመኖር ተቆጠቡ። ኢትዮጵያ ትንገስ።
ዲያስፖራ አገር ቤት ገብቶ ኢንቨስት እንዲያደርግ ለሞትወት ሎስ አንጀለስ ተዘጋጅቶ የነበረውን ስብሰባ ዱካ ተከትሎ የሰሜን አሜሪካን የስፖርት ፌዴሬሽን ባፍቲሙ ለመትከልና ሄሪቴጅን በሶስት ዓመት ውስጥ ለማፈራረስ የተያዘውን እቅድ በሚቀጥለው ጽሑፌ መለስበታለሁ። ለዛሬ ግን በኢትዮጵያ ፈንጩባት ጋልቡባት ህጓን በህግ አራዊት እንዲቀይሩ የተፈቀደላቸው ማፊያዎችን በባንዳነት ከማገልገል በላይ ውርደት የለምና እባካችሁ ኢትዮጵያውያን ኢትዮጵያን ብቻ እናንግስ። አቶ አብነትን ብትሆን አዲስ አበባ ስታዲየም ሲደርስበት የነበረው ውግዘት አስተውስ። ስፖርቱ ላይ ተጣብቀ ህዝብና ዜጎችን ለምን ጤና ተነሳለ? ወንድማይ ምክሬ ይድረስ። በመስታወት ቤት ያለ ድንጋይ አይወረወርምና ተው። ያልተዘጋ ፋይልን አዘጋለሁ ብለ ኮዲያ ወዲያ ትላተም ቢቻል ንሳ ግባ። የተዘረጋል ወጥመድ እንደተከፈተ ሊውጥ አፉን ከፍቶ እንዳላት ዘንጋ። የተከፈተው ፋይል ወንጀለኞችን በማሸሽ ሊዘጋ ይችልምና እንደ ፊጋ በሬ መንፈራገጥ ናቁ። የሰሜን አሜሪካን ስፖርት ፌዴሬሽን በመስዋዕትነት ለፋይል ማዘጊያ ማዋል አይቻልምና ስላልተዘጋው ፋይልህና የማሪዮ ፑዞ ንጽጽር ወደፊት እንገናኝ። ኢትዮጵያችን ትንገስ በሰሜን አሜሪካ ነው።